ሰላም ሰላም ውዴ ቤተሰቦች እንዴት ናችሁ የተለያዩ መረጃዎችን ይዘን ወደ እናንተ መተናል ጉምሩክ አዲስ ታሪፍ ማውጣቱን ሰምተናል የቀድሞ ወይም ደግሞ ከዚህ በፊት የገቡ እቃዎች በአዲሱ ይከፍላሉን ተብሏል ዝርዝር መረጃዎችን አንድ በአንድ ነግራችኋለው የንግድ ማሻሻያ እንደሚደረግም ሰምተናል እንዲሁም ደግሞ ሌሎች ተጨማሪ መረጃዎችም እየወጡ ይገኛሉ የግል ድርጅቶች ደሞዝ እንዲጨምሩም የተጠየቀ ይገኛል እንዲሁም ደግሞ መኪኖችም ታግዷል ብዙ መኪኖች ዝርዝር መረጃዎችን አንድ በአንድ ነግራችኋለው ቢዝነስ ቪዛ ጉዞ የተለያዩ የአለም አቀፍ ጉዳዮች ላይ ነው የምንሰራው ቤተሰብ ያለናቸው ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን እነዚህን እንግዲህ መረጃዎች ከሪፖርተር ከጉምሩክ ኮሚሽን ከግብርና ሚኒስቴርና ና ነባርና የውስጥ መረጃዎችን ተጠቅምን ወደ እናንተ ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራቸው የተለያዩ መረጃዎች ከሰሞኑን ሲወጡ መቆየታቸው የሚታወቅ ነው በተለይ ከምንዛሬ ጋር ተያይዞ ማለት ነው የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተከትሎ የጉምሩክ ኮሚሽን የክፍያ ታሪፉን አሻሽሏል ከዚህም ጋር ተያይዞ እንግዲህ ተግባራዊ እንዲደረግ ከተገለጸበት ከ22 11 16ዓ ምት ጀምሮ ምንዛሪ ከተቀየረበት ጊዜ ጀምሮ ማለት ነው የተመዘገቡ ሰነዶች ባንኩ በየዕለቱ ተግባራዊ እንዲደረግ በሚያስተላልፈው የውጭ ምዛሬ ተመን መሰረት አገልግሎት የሚሰጥ ይሆናል ተብሏል ይህም ማለት ከዛም በፊት የገቡ ቃዎች አሁን ላይ ብታዋስ ወጧቸው የምትከፍሉት በአዲሱ ታሪፍ ይሆናል ማለት ነው የኢትዮጵያ ብሔራዊ ባንክ መመሪያ ተግባራዊ ከሆነበት ቀን ጀምሮ ወይም ደግሞ ከዚም በፊት የተመዘገቡ ሰነዶች ሆነው የጉምሩክ ስነስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጉምሩክ መልቀቂያ አግኝተው ለነፃ ዝውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ መስተንግዶ ይደረግበታልም ተብሏል ከዚህ በፊት እንግዲህ ፕሮሰስ ላይ የነበሩ አሁን የሚወጡ እቃዎች ማለት ነው ሲወጡ የዛን ቀን ታሪፍ ታይቶ በባንክሬት ተመዝኖ ይከፈላል ማለት ነው ነገር ግን ከዚያ በፊት የነበሩ አሰራሮች ቀርተዋል በአጠቃላይ እንግዲህ ከ2211 በፊት ስራ ላይ በነበረው የውጭም ዛሬ ተመን መሰረት በራስ እንደዚሁ ማሰላትም የተለያዩ የሰልፍ አሰስመንት ቢሆን በኮሚሽኑ ማስተካከያ የሚደረጉ አሜንድመንቶች ተደርጎበት ቀረጥና ታክስ ከፍለው ለነፃ ዝውር ከዛ በፊት እንግዲህ የተለቀቁ እቃዎችም ካሉ ብሔራዊ ባንክ ባስተላልፈው የውጭም ዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ ይከፍላሉ ማለት ነው ከዚያ በፊት የነበሩ እንደዚሁ ያልተቀረጡ ወይም ደግሞ የተቀረጡ ቢሆኑ ልዩነት ካመጣ በአዲሱ ታሪፍ ልዩነቱን ከፍላችሁ ነው የምታወጡት በአጠቃላይ ግን ሌሎች እንግዲህ አሰራሮች እንዳሉ ሆነው ከዚህ በፊት ከፍላቸው ያላወጧቻቸው እቃዎች በህግ ኮሚሽኑ ውስጥ ካሉ አሁን ባለው ባንክ ላይ እስከ መቶ አንድ አካባቢ ደርሷል ከዛም በላይ በሆነበት በንግድ ባንክ ተመን መሰረት በዛ ታሪፍ ልዩነቱን ትከፍላላችሁ ያልከፈላችሁት ካለ ደግሞ ሙሉ ለሙሉ ልዩነቱ በዛ ይከፈላል ማለት ነው እንዲሁም ደግሞ ሌሎች አሁን እንዳዲስ የምትከፍሉም ከዚህ በኋላ የምትከፍሉት በአዲሱ ይሆናል ብሏል የጉምሩክ ቅርንጫፍ ስበት ቤቶች እንግዲህ ከላይ የነገርኳችሁን በጉምሩክ ከአቅም በላይ በሆነ ምክንያት በሲስተም ለማስፈጸም በማይቻልበት ጊዜ በልዩ ሁኔታ በኮሚሽነሩ ወይም በመረጃ ቴክኖሎጂ ማዕከል ውሳኔ መሰረት በማኑዋል ተጨማሪ ታክስ መሰብሰብ ይችላሉም ተብሏል ይህም ማለት እንግዲህ ልዩነቱ ላይ የሚመጣውን ገንዘብ ነው ከብሔራዊ ባንክ በየዕለቱ የሚተላለፈው የውጭ ምዛሬ ተመን በጉምሩክ ሲስተም ላይ በኮሚሽኑ የመረጃ ቴክኖሎጂ ማዕከል በኩል ባንኩ መረጃውን እንዳሳወቀ ወዲያውም መጫ እንዳለበትም እንግዲህ ያዛ ላይ አዲስ ውቅ የዲክራሲዮን አቅራቢዎች እንደዚሁ ደግሞ ከ2211 ዓ ም ጀምሮ እንደዚሁ ለጉምሩክ የሚያቀርቡት ትክክለኛ ቀረጥና ታክስ መክፈላቸውን ማረጋገጥ ይጠበቅባቸዋል ተብሏል ሰነዶቹ ላይ በየዕለቱ በስራ ላይ የሚውለውን የውጭ ምዛሪ ተመን እንደዚሁ መስፈር እንዳለበት ተገልጿል በመንገደኞች ጓዝ የፖስታ ጥቅልና በአየር ካርጎ የመጡ የግል አገልግሎት እንግዲህ የሚውሉ እቃዎች ከዚ በፊት በ2211 የነበረው በውጭ ዛሬ በፊት የነበረው ከዛ በኋላ ደግሞ በአዲሱ ተመን መሰረት የውጭ ዛሬ መሰረት የጉምሩክ ስነስርዓት ፈጽመው እንደዚሁ ለነፃ ዝውውር የተለቀቁና ከጉምሩክ መጋዚን የወጡ ለስርዓት ፈጽመው እንግዲህ አጠቃላይ ሁሉ ነገር ጨርሰው እቃዎቹ እዛው ካሉ አሁንም በአዲሱ የብሔራዊ ባንክ መመሪያ አተገባበር ምክንያት የሚፈለግ ቀሪ ቀረጥ መክፈል ይጠበቅባቸዋል ከዚህ በፊት በነበረው ምንዛሬ ገብተው ሁሉ ነገር ጨርሰው እየተጠባበቁ እንኳ ቢሆን አዲሱን መክፈል ይጠበቅባቸዋል ማለት ነው ስለዚህ በቀጣይ እንግዲህ ሌሎች ክፍያዎች አልቀው እንደዚሁ ቀሪ ልዩነቶች መከፈል እንዳለባቸው በአዲሱ የጉምሩክ ታሪፍ ወጥቷል በአጠቃላይ ከጉምሩክ ያሉት ጥቃዎች ነባር በነበረው ህግና አሁን በወጣው መሰረት ያለውን ልዩነት ከፍለው ነው መውጣት ያለባቸው የሚል ነው በቀጣይ ደግሞ ምን ይመስላል የሚለውን አዳዲስ ህጎች እያመጣን ነግራቸዋለን ሌላው ደግሞ አዲስ እንግዲህ የሰማ ነው የኢትዮጵያ ጠቅላይ ሚኒስትር ለአለም ባንክ ደብዳቤ መጽሐፋቸውን ሰምተናል ደብዳቤው እንግዲህ አጠቃላይ አሁን ላይ ላለው የተለያዩ አፈጻጸሞች ከውጭ ብዛሬ ጋር ተያይዞ ላሉ ከዛ ጋር ተያይዞ ከምስጋና ጀምሮ በቀጣይ ደግሞ የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ኤሌክትሪክ አገልግሎት በንግድ መሮዎች ላይ ተመስቶ የሚሰሩ ተቋሞች እንዲሆኑ ለማድረግ መንግስት ቁርጠኛ መሆኑንም እንደዚሁ ተገልጿል ከዛ ውጭ ደግሞ በሚቀጥሉት ጥቂት ዓመታት ከአለም ባንክ ከሌሎች የልማት አጋሮች ድጋፍ በማግኘት የንግድ ማሻሻያ እንግዲህ እንደሚደረግም ተገልጿል ንግድን በተመለከተ የግሉ ዘርፍ ፈጣን እድገትና ልማት ማቀላጠፍ እንግዲህ እንዲችል ይህ የአገር በቀል የኢኮኖሚ ማሻሻያ ዋና ምሶሶ ከአለም ባንክ ጋር ባለው

ትልቅ የንግድ ማሻሻል ይደረጋል ብለዋል ጠቅላይ ሚኒስትሩ ለአለም ባንክ በጻፉት ደብዳቤ በዚህም መሰረት እንግዲህ በቅርቡ የበቆሎ የማሽላ የገብስ ምርቶች ወደ ውጭ መላክ ላይ ተጥሎ የነበረው ገዳ እንዲነሳ መደረጉም ተገልጿል ይህ የመንግስት ውሳኔ ገበያን ለማስፋት የግብይት አማራጮችን ለማሻሻል ና በመጨረሻም የአርሶ አደሮችን ገቢ ለማሳደግ ይረዳል ብለዋል በእነዚህ የግብርና ምርቶች ላይ ተጥሎ የነበረው ገዳ በመነሳቱ በኢትዮጵያ ከፍተኛ የምግብ ዋስትና ችግር ይፈጥራል ተብሎ አይታሰብም ብለዋል ጠቅላይ ሚኒስትሩ እንዲሁም እንግዲህ በምትቁ ጠንከር ያለ ማበረታቻ ይኖራል በተጨማሪም ከፍተኛ የእህል ምርት እንዲኖር ይደረጋል ብሏል ተመሳሳይ ገደቦችን የበለጠ ለመገምገብ እንዲሁም ደግሞ ቁርጠኞች ነን ብለዋል ነገር ግን አሁን ላይ ኢትዮጵያ ውስጥ በከፍተኛ ሁኔታ እንግዲህ የነዳጅ ጋር ተያይዞ ሌሎችም ጉዳዮች ከተያይዞ በየጊዜው መረጃ ስንሰጥ መቆየታችን የሚታወቅ ነው መንግስት ነዳጅ እንደጉማለሁ ብሏል ነገር ግን አሁንም ከውጭ ምዛሬ ለውጥ ጋር ተያይዞ ምንም እንኳ የነዳጅ እንደዚሁ መጨመር ባይኖርም ከፍተኛ የዋና የዋጋ ንረት እያየ እንገኛለን ምክንያቱም ደግሞ መንግስት ለቀረጥ እንደዚሁ ከዚህ በፊት ቅድም ነገር ናችው ያስከፍል የነበረውን በአዲሱ ታሪፍ ማድረጉ አስመጮች ላይ ጫና በመኖሩ እንዲሁም ደግሞ ነጋዴዎች ከአስመጮች የሚረከቡበት ዋጋ ላይ እንደዚሁ ከፍተኛ የሆነ ጭማሪ እየታየ ስለሆነ ነው ሌላው ደግሞ ከ350 የጭነት ተሽከርካሪዎች በላይ እንግዲህ ለሳምንት በሰመራ እንዲቆሙ መደረጋቸውን ሰምተናል ይህም እንግዲህ የተለያዩ የጭነት መኪናዎች እንዲቆሙ እየተደረገ ነው የክልሉ ኮሚኒኬሽን ቢሮ ስለ ጉዳዩ መረጃው የለኝም ብል መነሻቸውን ጅቡቲ ያደረጉና በአፋር ክልል ዋና ከተማ አልፈው ወደ ተለያዩ የጉምሩክ ጽፈት ቤቶች መዳረሻቸውን አድርገው የሚጓዙ ከሶስት ከ350 በላይ የከባድ ጭነት ተሽከርካሪዎች በሰመራ ከተማ ከትርፍ ጭነት ጋር በተያያዘ ከ15 እስከ 22 ቀናት እንግዲህ እንዲቆሙ መደረጋቸው ቅሬታ አስነስቷል ሪፖርተር ያነጋገራቸው በስፍራው የከባድ ጭነት አሽከርካሪዎች እንደዚሁ እንዲቆሙ መገደዳቸውን የገለጹ አሽከርካሪዎች እንደሚሉት ከዚህ ቀደም በነበረው አሰራር በሚመዘኑበት ወቅት ከተፈቀደው መጠን በላይ ይዘው የሚገኙ ተሽከርካሪዎች በሰባ ሰዓታት ውስጥ ፍርድ ቤት ቀርበው በያዙት ትርፍ ኪሎ መጠን የገንዘብ ቅጣት ይወሰንባቸውም ነበረ ይከፍላሉም ተብሏል ላለፉት ሶስት ሳምንታት ለሚሆነው ጊዜያት ግን ቅጣታቸውን ተቀብለው ገንዘቡንም ቢከፍሉም እንዳያልፉ መከልከላቸው ችግር ላይ እንደጣላቸው ገልጸዋል ይህን ችግር እንግዲህ እንደደረሰባቸው ከገ ከተመለሱ ተሽከርካሪዎች መካከል አርብ ነሐሴ 3 ቀን 16 ዓም ለ22 ቀን በከተማው መኪና አቁመው እንዲቆዩ መገደዳቸውን የሚናገሩት አቶ መብራቱ ሲሜነ ሲባል እንግዲህ ስማቸው የተቀየሩ ናቸው 450 ኩንታል መሰረታዊ ሸቀጥ ከጅቡቲ ወደብ አስመዝነውና በጉንበክ አሳሽገው ወደ ሰመራ ከተማ መጓዛቸውን ተናግሯል ሰመራ ከተማ ሲመዘን በሚዛኑ ስሌት መሰረት ትርፍ የደረሰብኝን መጠን ተቀብዬ ቅጣቱን በፍርድ ቤት በተወሰነው መሰረት ብር ከከፈልኩ በኋላ ትርፍ የመጣውን ኩንታል ካላ ወረድክ አታልፍም ተብሏል ከዚም ጋር ተያይዘው እንግዲህ እንዲህንን ቢያደረጉ በተመሳሳይ ለመሰረታዊ ፍጆታ የሚውል ሸቀጥ ይዘው ከጅቡቲ ተነስተው ሰመራ የገቡም እንደዚሁ ይህንን ካደረጉ በኋላ እንዲያልፉ እንዳልተደረገ ከክልሉ ኮሚኒኬሽን ጋር እንግዲህ ሪፖርተር ባደረገው ግንኙነት መሰረት የክልሉ ኮሚኒኬሽን ቢሮ ስለ ጉዳዩ መረጃ እንደሌለው ገልጿል በቀጣይ ደግሞ ያሉ ሌሎች መረጃዎችን ይዘን ወደ እናንተ እየመጣን የምነግራችኋናል በተለይ ከዚህ ጋር ተያይዞ ሌላው ደግሞ ከግል የመንግስት ሰራተኞች ጋር ተያይዞ ከዚህ በፊት የነገር መረጃዎች እንዳሉ ሆነው አሁን ላይ ደግሞ የግል ሰራተኞች የመንግስት ያልሆኑ ሰራተኞች እንደዚሁ ደሞዝ እንዲሻሻልላቸው ጥያቄ እየቀረበ ይገኛል የአሰሪዎች ፌዴሬሽን ነው ምርት ባልጨመረበት ደሞዝ መጨመር አስቸጋሪ ነውም ሲል በተወሰነ መልኩ እንግዲህ እየገለጸም ይገኛል ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የሰማኮ መንግስት ከሰሞኑ ይፋ ያደረገው የማክሮኢኮኖሚ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባሉ ልክ ለግል ድርጅቶች ሰራተኞችን ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ ቀርቧል ሌሎች ደግሞ እንደዚሁ ተቃራኒ ሆኖ ሀሳቦችም የተነሱ ይገኛሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300 የደመወዝ ጭማሪ እንደሚደረግ ገልጸው ነበረ ለዚህ መንግስት ለደመወዝ ጭማሪ ከ90 ቢሊዮን ብር በላይ መመደቡንም ገልጸው ነበር አስተያየታቸውን እንግዲህ ለሪፖርተር የሰጡት የሰማ ምክትል ፕሬዚዳንት አቶ አያሌው አህመድ በመንግስት በጀት ለሚተዳደሩ የመንግስት ሰራተኞች የደመወዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶች ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደመወዝ እንዲያደርጉ ከመንግስት አቅጣጫ እየጠበቀ መሆኑን ተናግሯል የሰራተኞቹና የደሞ ዝቅተኛውን ወለል እንዲወጣ እየወተወቱ እንደሚገኙም ገልጿል የመንግስትና የግል ሰራተኞች እንደዚሁ አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖሩ አይገባም ሲሉም ገልጿል መንግስት ጉዳዩ ሊዘነጋ አይችልም የሚል እምነት ቢኖረንም መሰል አገራዊ አጋጣሚዎች ቀውሶች በሚኖሩበት ጊዜ ባላብቶች ተቋማትን የሚመለከቱ ማሻሻያዎችን በማድረግ ውይቶችን በማካሄድ አቅጣጫዎችን ሊሰጡ ይገባል ብሏል ነገር ግን ደሞዝ ጭማሪው ጋር ምርት ባልጨመረበት ደሞዝ ለም ይጨመራል የሚሉ እንግዲህ ተቃራኒ የሆኑ ሀሳቦችም እንደዚሁ እየወጡ ይገኛሉ በቀጣይ ደግሞ እነዚህንም መረጃዎች ምን ይመስላሉ የሚለውን እየመጣን የመነግራቸው ይሆናል ሌሎችንም እንደዚሁ መረጃዎች በየጊዜው እናደርሳችኋለን በቀጣይ በተለያዩ መረጃዎች እስከምንገናኝ መልካም ጊዜ መልካም ቀን